በኢትዮጵያ ዘመኑን ተሻግረው ለቅርስነት አገልግሎት ከመሉት መካከል አብያተ ክርስቲያናት የተሰሩበት የስነ ህንጻ ጥበብ አንዱ ነው። በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ከቅዱስ ላሊበላ ፍልፍል ዋሻ ጀምሮ የዘመናዊ የአርክቴክት ባለሙያዎች ድንቅ የጥበብ እጅ ያረፉባቸው ቤተክርስቲያን ይገኛሉ። በ1922 ዓመተ ምህረት ግንባታው የተጀመረው 4 ኪሎ ቤተ መንግስት አቅራቢያ የሚገኘው የመንበረ ጸባኦት ቅድስት ስላሴ ካቴደራልም የቀደምት የስነ ህንጻ ሻራ ካረፉባቸው መካከል ተጠቃሽ ነው። ይህ ካቴደራል ታዲያ 90 አመታት የተሻገረ አገልግሎት ሰጥቷል። በሁለት ጊዜ የተሰራ ነው። የመጀመሪያው አንድ ሆኖ ከጠላት በፊት፣ ከዛ በኋላ ደግሞ ከጠላት በኋላ እንደገና ተቀጥሎ ሌላ የተሰራ ነው እና 90 አመት ያህል አገልግሏል ማለት ይቻላል። በጣም ብዙ ቅርስ የያዘ ነው። እንደምታውቁት ወደ ኋላ ብንሄድ ይሄ ንጉሠ ነገሥቱ እንኳን እዚህ ቦታ ላይ ነው የመጀመሪያውን ዘውዳቸውን ያደረጉት፣ የንጉስነት ዘውድ። ከዛ በኋላ እንደምታዩት ብዙ ፓትርያርኮች፣ ጳጳሳት የሚሾሙበት በውስጡ በጣም ብዙ ቅርጾች አሉ። አንድ ክፍለ ዘመን የተጠጋ አገልግሎት ሲሰጥ የቆየው ህንጻ ቤተ ክርስቲያኑ አሁን ላይ የተለያዩ መጠን ያላቸው ጉዳት ደርሶበታል። ጉዳቱን ለመለየትና እድሳት ለማከናወን የካቴድራሉ አስተዳደር ኮሚቴ አቋቁሞ ጥናት በማድረግ የደረሰበትን ጉዳት ለመለየት ችሏል። ያሉትን ጉዳቶች ስንመለከት ለምእመንም አገልግሎት መስጠት ለአባቶችም ሪስክ ያላቸው ዞኖችን እንመለከታለን። እስፔሻሊ ሲሊንግ አካባቢ ላይ ተነቅለው የመውደቅም አዝማሚያ እያሳዩ ያሉ ቦታዎች አሉ። በስትራክቸራሊ በኮሎኖቹ ላይ ተገንጥለው እየወደቁ ያሉ የሞዛይክ ስራዎቹ ሙሉ በሙሉ ከኮሎኑ ኤሌመንቶች ተነቅለው እየወደቁ ያሉበት ሂደት ነው ያለው። ሶ ይሄ ትልቅ ዳሜጅ ነው። ህንፃው አሁን በአይናችን እያየን ያለነው ጉዳት ነው እንጂ ከውስጥ ደግሞ ስር የሰደደ ጉዳቶች ስላሉት ህንፃውን በቅርስነት ከዚህ ወዲህ አገልግሎት መስጠት የማይችልበት ደረጃ ላይ ደርሶ እናድስ ብንል ከባድ የሆነ እድሳት ዋጋ ወደ ነበረበት መመለስ የማንችልበት ስለሚሆን በጥናት የተደገፈ እድሳት አልተከናወነም። ይሄ የመጀመሪያው ነው የሚሆነው ማለት ነው። ጥናቱን መሰረት ያደረገ እድሳት ለማድረግ ይህንን የሀገር ቅርስ በመጠበቅ ለቀጣይ ትውልድ ይሻገር ዘንድም የቀደሙ የስነ ህንፃ አሻራዎቹን ሳይለቅ ቅርስነቱን ጠብቆ እድሳት ለማድረግ ስራዎች እየተከናወኑ ይገኛል። ይህንን እንግዲህ የግድ አሁን እንትን ካልተሰራ ለሚቀጥለው ትውልድ የሚተላለፍበት ሁኔታ የለም። ዋናው ዓላማ ይህንን እንደ አሳድሶ ልክ ጥራቱም ግርማውም ሁሉም እንደነበረ አድርጎ ለሚቀጥለው ትውልድ ለማስተላለፍ ነው። ቅርስ ጥበቃን ህግና ደንብ መሰረት ያደረገ እድሳት እንዲከናወን ነው እየተደረገ ያለው። በዚሁ መሰረት አሁን ስትራክቸራል ጉዳቶች በደንብ ተመርምረው ወጥተዋል። ህንፃው ላይ ጉዳት በማያደርስና ውበቱን መጠበቅ በሚችል መልኩ እድሳቱን ለማከናወን ነው። ምናልባት የእድሳትና የሪኖቬሽን ስራዎች ሰርተናል ቢባል ከቅርስ ጥበቃ ባለስልጣን ባለሙያዎች ጋር ባገኘናቸውም ውይይቶች ከነሱ ጋር ጎን ለጎን ነው እየሰራን ያለ ነው። እድሳቱን አስመልክቶ የካቴድራሉ አስተዳዳሪና የተቋቋመው ኮሚቴ ለመገናኛ ብዙሃን ጋዜጣዊ መግለጫ ሰጥቷል። በመግለጫውም የመንበረ ጸባኦት ቅድስት ስላሴ አመታዊ ክብረ በዓል ጥር 7 ቀን ከተከበረ በኋላ ታቦተ ህጉ ወደ ባለ ወልድ ቤተ ክርስቲያን እንደሚዘዋወር ተገልጿል። ለህንፃ እድሳቱም ካቴድራሉ አቅም ስለሌለው ህዝበ ምእመኑ ድጋፍ እንዲያደርግ ጥሪ ቀርቧል። ታቦተ ህጉን ካከበርን ካነገስን በኋላ እዚቹ አውደ ምረት ላይ ፕሮግራሙ ከተካሄደ በኋላ በእድሳቱ መጀመር ምክንያት ታቦተ ህጉን ብፁዓን አበው ሊቃነ ጳጳሳት፣ ቅዱስ ፓትርያርኩ በተገኙበት ወደ ቅዱስ ባለወልድ የምናዛውርበት እለት ስለሆነ ሁላችንም ለሀገር ቅርስ የሆነ ካቴድራል ስለሆነ ከአጋዕዝተ ዓለም ስላሴ በረከት ሁሉም ህዝበ ክርስቲያን፣ ሁሉም የኢትዮጵያ ህዝብ ተገኝቶ በረከት ማግኘት አለበት። ይሄም ቤተ ክርስቲያን የቤተ ክርስቲያኗ መንፈሳዊ አገልግሎት የሚሰጥ ብቻ ሳይሆን እንደ ሀገርም ቅርስ ስለሆነ በቀጥታም በተዘዋዋሪም የሚመለከታቸው የመንግስት አካላት እንደዚሁም ደግሞ በውጭም በሀገር ውስጥም ያሉ ምእመናንም ኢትዮጵያውያንም በአጠቃላይ ይህንን ቅርስ የመንከባከብና የመጠበቅ ኃላፊነት ስላለብን ለዚህ ቅርስ የሚሆነውን እድሳት የሚወጣውን ገንዘብ ሁሉም ሰው በአቅሙ እንዲረዳን። ካቴድራሉ የደረሰበትን ጉዳት ለመለየት እስካሁን በተደረገው ጥናት እስከ 100 ሚሊዮን ብር የሚደርስ ወጪ እንደሚጠይቅና 2 ዓመትን የሚወስድ የእድሳት ጊዜ እንደሚጠይቅ ተመላክቷል።